አሁን ለእናንተ ምን ይሳናችኋል? እኔ ይህ ለእኔ ይገባን ብዬ አይደለም፣ ግን ከዚህ በላይ ደግሞ ለእናንተ አላህ ይሰብላችሁ። ላረጋችሁልኝ ነገር በሙሉ ላመሰግን የመጣሁት እና እኔ እንጃ ቃል የለኝም እውነት ለመናገር ለእናንተ ማለት ነው። ይህ ለእኔ ይገባን ብዬ አላስብም፣ ግን ደግሞ ለእኔ እንደዚህ እንዲያሰባችሁልኝ፣ ግን ለእናንተም አላሁ ስብሃነ ወተዓላ ይሰብላችሁ። ከዚህ በኋላ እንግዲህ እሳት ቀረ። ከዚህ በኋላ ወይ ላቀች ልገዛ ነው ወይም ደግሞ ይሄ ኤሌክትሪክ ምጣድ ማለት ነው። ኤሌክትሪክ ምጣድ ያው ብዙም እንትኑ ስለማይሰራ ፓወሩም እንዲሁም ደግሞ ያው ቦግልም ስለሆነ እስቲ ምርጫውን ለእናንተ ልስጣችሁ። ኤሌክትሪክ ምጣድ ልግዛ ወይስ ላቀች ልግዛ ማለት ነው። እንግዲህ አንድ የተመረቀች እህት ዛሬ በጣም አስደስታኛለች ማለት ነው። ያስደስተችብኝ ምክንያት ምን መሰላችሁ? የኔ እህት ለእኔ ቀላል ነው፣ ለአንቺ ግን ብዙ ነው እና እስኪ ከዚህ ከሳት እኔ ልገልግልሽ። ምንም ጥሩ ስራ የለኝም ማለት በዱንያ ላይ ያረኳቸው ነገሮች ምንም ነገር የሉኝም። እስኪ ላንቺ ይሄን ነገር ላርግልሽና እስቲ አጅሩን ካላህ ላግኝ አለችና፣ እስኪ ዝሮ ዝሮ እስቲ ላስደስትሽ እኔ ማር፣ ከዚህ ከሳት ውጪ በእኔ ስበብ እስኪ ማለት አንቺን ማስደሰት በቀላሉ አንቺን ማስደሰት ከቻልኩኝ እስኪ ላስደስትሽ ብላ ይሄንን ምጣድ የምገዛበት ገንዘብ ልካልኛለች ማለት ነው። በጣም አመሰግናለሁ። አላህ ያክብርልኝ፣ አላህ ይስጥልኝ። እኔ እንዲያከበርሽኝ አላህ ያክብርሽ። ከሳት ከዚህ ከሳት እንደገላግልሽ በጣም ነው የማመሰግነው። ጀዛከላህ ኸይረ ጀዛ። እውነት እንደዚህ ስንተሳሰብ ደስ ይላል። የአንድኛችን ጎንበስ ማለት የሚያስደስተን ሳይሆን የአንድኛችን ጎንበስ ማለት እንደዚህ አሳስቦ፣ እኔ ወላሂ ጭራሽ አላሰብኩኝም ይሄን ነገር ማለት ነው። ጭራሽም እንደ ወላሂ ከዛ ያረ ይሄ ብሩ ተገባ ሰንብቷን 6000 ብር ነውና ከዚህ እንትን ካልኩ ወዲህ ነው። በቀደም ቪዲዮ ሰርቼ ባለኝ ነገር የምኮራ ባጣሁት ነገር ደግሞ የማልበሳጭ ሰው ነኝ ሲፈጥረኝና አልሐምዱሊላ ብዬ በሁሉም ነገር ደስተኛ ሁኜ የምኖር ሴት ነኝ። ምክንያቱም ባለኝ ነገር እኔ ደስተኛ ነኝ። በነሳኝም ነገር አልበሳጭም ማለት ነው። ብዙ ነገር ቢነሳኝም ብዙ ነገር ደግሞ ሰጥቶኛል አልሐምዱሊላ። ሙሉ ጤንነት ካለኝ የሚሆን ነገር ነውና ምን ልበላችሁ፣ በጣም ደስ ብሎኛል ዛሬ ቃላትም አጥሮኛል። እንግዲህ ለሚቀጥለው ወይ በላቀች ምጣድ ወይ ደግሞ በዚህ በኤሌክትሪክ ምጣድ እንደምመጣ እርግጠኛ ነኝ ማለት ነው። ምክንያቱም አፉ አላልኩልሽም ሀያት፣ ይሄን ነገር አላረግም ብለሽ ለሌላ ትካር ካዋልሽው አፉ አልልም። ምክንያቱም እኔን የምታስታውሽኝ በዚህ ነገር ነው እና እኔን በዛ አስታውሽኝ እህቴ። አንቺ እዛ እንደዚህ ስንት ነገር አይተሽ አሁን እንደዚህ ጎንበስ ብለሽ እንደዚህ በሰዓት ምናምን እንትን ስትይ እኔ አልቻልኩኝም ብላ ይሄንን ነገር አድርጋልኛለች። እና እንግዲህ ከሳኡዲ ይሄን ነገር አስባ አድርጋልኛለች እህቴ። ጀዛከላ ኸይረ። ስሟ መጠራት የማፈልግ ወላሂ፣ አገርሽ ራሱ የት ነው ብዬ ብጠይቃት አገሬ ለጊዜው ይቆይሽ፣ እኔ በቅርብ ሀገር መመጣ ሰው ነኝ እና ቤትሽ መጥቻ ይሻለሁ እህቴ ያለችኝ ሰው ናት። እንግዲህ እውነት ለመናገር ከዛ ካረገው ሰው በላይ ያ የተደረገለት ሰው በጣም ነው የሚደሰተው፣ ነገራችን ላይ ማለት ነውና ያው የገንዘቡ ብዛት አይደለም ያስደሰተኝ፣ እንዲሁም ደግሞ መልካምነቷ ነው ያስደሰተኝ። አንቺ እንደዚህ ሆነሽ እኔ ኪስ የሚገባው ነገር ምንም አይሰራልም። ገንዘብ ለዱንያ መደሰቻ ነው፣ አሄራ መገቢያ ነው። እና ሀያትዬ ይህንን ከዚህ ውጪ ይሄ ሰዓት እንዲህ እየተንቀለቀለ ሳይሽ አንጀቴ ተንሰፈሰፈ። እናቴ በህይወት የለችም። እናቴ እንደዚህ አድርጋ ነበረ ድሮ በክረምት ሰዓት አስታውሳለሁ። እንትኗን ደግሞ ስታወራይ ማለት ነው ለእናቷ አላህ ጀነት አልፍርዶስ እንዲወፍቃት ዱአ አድርጉላት እና በክረምት ሰዓት እናታችን ምጣድ ስጋግር እንደዚህ ከበን እናታችን ላባይን ጠፈጠፍ ነበር። እኛ በርዶን ነው የተጠጋ ነው። እናት መሆን ትልቅ ደረጃ አለው። እናት መሆን ትልቅ እናት በቃላት የማይገለጽ ነው እና እናቴ መሳይ ባለሽ እማት አፍሪ ያለሽን እንደ ቤትሽ የምትኖሪ ምርጥ እህቴ ኢትዮጵያዊ ነሽ ብላ እንደዚህ አድርጋልኛለች እና እውነት ለመናገር እኔ ቃል የለኝም። እናቷንም አላህ ጀነት አልፍርዶስ ይወፍቅላት፣ ለእኔም እንዲያሰበችልኝ አላሁ ስብሃነ ወተዓላ ይሰብላት። እኔ ቃል የለኝም፣ እውነት ለመናገር ቃል አይበቃኝም ለዚህ ማለት ነውና ጓደኞቼ በጣም ደስ ብሎኛል። እናንተ መሽም ለሁሉም እንደነገርኳችሁ ይሄን ብዙ ጊዜ እጠቀመዋለሁ። ለሁሉም ደስታ፣ ለሁሉም አለይታ፣ ለሁሉም ብርታት፣ ለሁሉም ጽናት ናችሁ እና ወላሂ እናንተ ትለያላችሁ። የእውነት ለመናገር ማለት ነው እናንተን በቃላት መግለጽ ለእኔ አይመቸኝም የለኝማ እና በጣም ነው ደስ ያለኝ ዛሬ። በጣም ደስ ብሎኛል፣ ከመቼውም በላይ ደስ ብሎኛል። ለምን የልጅቱ አስተሳሰብ ነው ያስደሰተኝ። እስቲል ይሄን ያክል ገንዘብ አጥቼ ምናምን አልላችሁም እና ያው
بس جن سلاسة بتشلي بتشلي هندني بلات نينجا قال قالت بتشرا صوتك بس سلالو بينو مالتنا هنا ሁላችሁ ምስኪ ዱአ አድርጉላት እንዴዝ መልካም ስናስብ ለኛ መልካምነት ያስብልና እናላ ስንዋደድ አንድ ስንሆን እኔ እንጃ ሁሉም ነገር እንኳን አይደለም ዱንያ አይደለም አህራውም ያምርልና በሁለቱም ሀገር የተመቻቸ ኑሮ ይስጣችሁ ይስጣን ነው ምለው እህቴ ደግሞ ያሰብሽ ሁሉ ይሳካልሽ ሰው ለማስደሰት እንዴዝ ይሄን ያክል ደክመሻንና ወላሂ አካውንቴን ከየት እንዳገኘችሁ ልንገራችሁ በቀደም ሰርፕራይዝ ያረኳል ልጅ ነበረችና እሷን ይተዋወቃሉ ያንን እንዴት ብዬ አካውንት ላግኝ ብላ ጽፋለች በኮሜንት ማለት ነው ያንን የኔን አካውንት ቁጥር ተቀያይረው ለዚችም አመሰግናለሁ ጀዛከላ ኸይረ ጀዛ እና ቁጥሬን ከሰው ተቀማን ነው አካውንቲን ከሰው ተቀብላ አካውንት ላኪ እንኳን አላለችኝም ብሩስ ገብቶ ራሱ እኔ ነኝ ያላኩትም አላለች ሰምብቼ 3 ቀን 4 ቀን ነው ብሩ ተተላከና ይሄ ብሬ ማን ነው ሶቺ ያልኩት ወስጥ እንትንስ በኢሞም ማልደወለችልኝ በመስመር ደወለችልኝና ሃዩ 6000 ብር ደረሰሽ ያለችኝ አው ደርሶኛል ምን ልግዛልሽ እህቴ ምንድነው ምን ልታጂ ነው በየስጠይቃት አይሄ ትዛዝ አይደለም ይሄ ላንች ነው ከዚህ ከሚንቀለቀለው ሰዓት እንድትወጪ ነው እህቴ እኔን ስበብ አርጎልሻልና ከዚህ ከሚንቀለቀለ ሰዓት ወጪ አለችኝና ይሄንን ነገር ወይት ሀገር ነሽ ቢያንስ እንኳን በደንብ እንድትዋውቅ ስላት እኔ በደንብ ባውቅሻለሁ አንቺ አታውቂኝም አለችኝ እና እንደማንኛውም ሰው በሚዲያ ነው ማውቀሽ ምናምን አለችኝ እና እናቴ ነኝ ሟች እናቴን አስታወሽኝ አለችኝ በዚህ አጋጣሚ እንግዲህ እኔ አልহামዱሊላ ዩቲዩብ በጣም ከመነግራችሁ በላይ ሰው ጋር አስተዋውቆኛል እኔ እድለኛ ነኝ ብዬ ነው ማስበው ለምን ከብዙ ህቶች ጋራ አስተዋውቆኛል እና ከብዙ ቤተሰቦች ጋር ሰርፕራይዝ አርግልን በሚሉይ ሰዓት እዚህ ሰርፕራይዝ ማድርጋቸው ሰዎች ጋር ልክን ቤተሰብ ሆነን እየመጡ በችግሬም እየመጡ ያውኛን እንዴት ሰንብተሻን እንዴት ነሽ በገበያ ላይ መተን ነው ያሉ ይጠይቁኛን ያውኛን ከዚህ በላይ እድለኝነት የለም ከዚህ በላይ ምንም አልፈልግም ምክንያቱም እኔ ገንዘብ ሲበዛ ኢማን ይቀማን በነገራችን ላይ ኢማን የማይቀማውን ገንዘብ አላህ ይወፍቀንና ማለት ነው እና ባለኝ ነገር በጣም ደስተኛ ነኝ እንደነገርኳችሁ እና አሁንም ቢሆን ይችልሽ እባካችሁ መርቁልኝ ካንጀታችሁ የኡነስ ለመናገር እኛ ኢትዮጵያውያኖች እኮ ምርጥ ነን አንዳንድ ጊዜ ነው እንጂ እንደዚህ በስነ ምግባራችን በመጥፎ ሰዎች ሁሉም ኢትዮጵያውያን ይሰደባል እንጂ እንደኛ ምርጥ ሰው የለም እንደኛ አዛኝ የለም እንደኛ የሚዋደድ የለም እንደኛ ብዙ የለም እና ይሄንን ይመስላል ማለት ነው ጓደኞቼ እንግዲህ ሁላችሁንም በስደት ያላችሁ እንደው ምንም ሳያደርግ አሳባችሁን አሟልቶ ፍላጎታችሁን እናንተ ከምታስቡት በላይ አድርጉ ማለት ለእናንተ ይጣቀማን ያለውን አላህ ይወፍቃችሁ የሐላል ገንዘባችሁን አያስበላባችሁ ቶቼ ጀዛኩሙላህ ኸይረ ጀዛ አብያለሁ እንደዚህ አይነት ምርጥ እህቶች አላችሁ የሰው ስቃይ የሰው ችግር የሚገባችሁ እናንተ እርግጥ ሁላችሁም ለሰው እንደረዳችሁ ሰው እንዲያስደስታችሁ ነው ሁሌም እና አላህ ያስደስታችሁ የምሰጣችሁኝ አስተያየት የሰጣችሁኝ ብርታት ለኔ ጥንካሬ ብርታቴ ናችሁ እናንተ ለምሰጡኝ ምክር በቃ ለእንደንዳችሁ ለኔ ለምታረጉልኝ ነገር በሙሉ ለኔ ድጋፌ ነው ለኔ ብርታቴ ነው እነት ለዚህ ለዱንያ ተስፋ ምን አባቱንስ ይሄንን ሳላረግልሽ አዩ እንዳይሰማሽ ለምትሉኝ እሱ ህይወት እንዲነገርኳችሁ ከፍና ዝቅናት እና አልহামዱሊላህ ረብል ዓለሚን አላህ ምስጋና ይገባው ምንም አልጎደለብኝም እርግጥ ኩሽናናት እንጂ ያላስተካከልኩት ነገር የለም ዱንያ ስለሆነ ገንዘብ በመጣ ቁጥር እየሰፋንም ሄደው ምክንያቱም እቺ ዱንያ ናታ ምንም ቢሆን ምንም አትጠገብም ያንንም እንፈልገውን ሲሰጠን ሌላ ደግሞ እንፈልገው ስለሚገኝ ፍላጎታችን ሰፊ ስለሆነ ዱንያ ናታ ገደብ የላትም አሳሳች ናት እና አልহামዱሊላህ እናንተን ስለሰጠኝ እናንተ ለኔ ስለምታስቡልኝ እኔም እንደማስብላችሁ አንድ አላህ Subhanahu Wa Ta'ala ነው የሚያቀው በቃላት መግለጽ አልችልም እነት ወዳችኋለሁ አከብራችኋለሁ ከተነፋፈቃችሁት ከልጆቻችሁ ከቤተሰቦቻችሁ አላህ ያገናኛችሁ በስደት ናችሁ ምላጣችሁ ዘመዶቻችሁን አላህ ይማራቸው አላህ ይራህማቸው ነው ምለው ማለት ነው እህቴዋ በጣም ነው ማመሰግነው ጀዛኩሙላህ ኸይረ ጀዛ ለኔ እንዳሰብሽልኝ አላህ Subhanahu Wa Ta'ala ይሰብልሽ ከልብ አመሰግናለሁ ያሰብሽው ይሳካልሽ እህቴ እኔ እንዳስደስትሽ አላህ ያስደስትሽ ባለሽበት ሰላም አለይኩም ወራህመቱላሂ ወበረካቱ